አይ ማዘር እነት ይመቻች መቼ ማባረር ማጭ ነው ሶላኩባል ግጥም አርጌ ነው ማባረር አንቺ ፀሐይ ጨርቅ ነው ጭራሽ እዚህ ጨርቅ አልብሳልኝ ቤቱን ጠንቋይ ቤት ታስመስለው ነው እንዴ አባዬ ወይ ጂፍቲ አለም መቼ ነው የምትመጣው አለም አትመጣ የምርሽ ነው አው ቆይ እንዴ እሺ ምንድነው ፍቅረኛ አለ ሴትዮ ምን አይነት ማይረባ ጥያቄ እየጠየቅሽ ነው ሙዴን እንታጠፊው የነገሩ ምንም አይጣም ተብለ ተረግማል ቆይ አንተ አሪፍ ልጅ ነች ያልከው መቼ አይታት ነው ምን ግዜም ቢሆን እኮ ከእግዚአብሔር ጋር መቀራረብ ነው አስፈልጋኝ ነገር ምንድነው ማቀሳሰር ነው እንዴ አሽ እንጂ እኮ ይሄ ኖርማል እኮ ነው የሰውኛ ባህሪ እኮ ሰሙኝ ብለህ ዝም ብለህ የምታወራው ነገር ደስ ይላል አይደል በቃ ሰራተኛ ነች አለቀ ነገር አይ ዛሬ እኮ የደሞዝ ቀን ነው ማታስ መጣ ራሴ አስቤ ሰጥሽልኝ እኔ አንድ ግዜ መንገድ ካየው ዳግመኛም አልዘነጋ ለመውለድም እኮ እበትም ትል ይወልዳል ቆይ ከእንደዚህ ነገር መች ነው የምትወጣው እንዴ አይሰለችም አይደክምህም ማለት የኔ ሐሳብ እዚህ ጋር ምንም አይሰራም የርሶን ይንገሩ